يال تبقى زناب النات هوايوش بتفترة هابت بكنات اللك انقفاتوش مفترو يتقرأي قبر النابيرو عاستاوكم يوكرين لا يفتز أمد شوارا راتكتلو قدي تدرق باتشونا بس مواسين كساك تسيكو يو يا روسيا هابت لا يوكرين مفكرو يا انجليز منجلس تاستاوكم أبيت زينا وتشاتين بمسكدم جمرانال سلام تاني استلنيت كبرات شو تمر كاتوش كتغري تلفزيون يا مارنيا قوان قصر تشاتين جمرال ودك أدمي زينا وتشاك جرالو فرتونا جبرو قوي تدر جالو يا هلا تشاس راس دستنا راس سوا تام تمرات يا مرت زمن تروي مبال مرت بيتايم نجرجن وقت يال تبك زناب تبايو تشون ديهم يتفت رهاب تبكنت تلك انقفاتو تشيونون دالو يتغري جبر النابيرو لجازد نيوش بس التوجازي داوي مغلجة استوكم يتغري حزب كتدك انا بات يتفت رهاب تجاس قاتوش لما تدك يفيدرال من قسم يهون ليلوش بال درشا اكالات تقاف اندي ادرقلا تشوم تري اقربوال فريني تولد مدن تكتاتلوالج يا تجري جبرنا بيرو يا ولد شيء أسراس الدستنا أسراس باتام تمرت يا مرت زمن يا لو تصفاوتشنا تقدر توجاس ملكتو لما جنان يبزهان مجلج أسطال يا تجري يا جبرنا نايت فترة هابت بتورنا تمكنات كفتن يا جودات ند درس بتنا كبرتورا سلام سمنات بوهالام بيون سمنات مول بمولو تقبارا ويبال مدرجو ما تارس كم يجباو عندنا تبصوص مليون هكتار مريت أربعة سمنت بمتو بتشاندي تارس مدرجو يا تجري جبرنا بيرو مكتل هلافي أتو عالم برهان هاريفيو تناقرال تورنتو تصنم بيزيكالي كنيا غا يهد يالبت هونيتا ني يالو بتلي دمو سكاون بالو هونيتا يسلام سمنتو ملو بونو بالمتغورو مكنيات تگراي 1.3 مليون هكتار مارس يگبات سكاون بالو هونيتا 711000 هكتار يهد دمو ده 48% يميون بيچا يارس بت يالچو يالچبت هونيتا ني يالو بليلا بكل ود 4.5 مليون حزب ارداتا ميفلگبت هونيتا ودا 1 مليون حزب تفناقاي ያለበት ሁኔታنا باጠቃላይ ያለው አንጻራዊ ሰላም እንዳለ ሆኖ በዋናነት ግን በእነዚህ የኢኮኖሚያዊ ችግሮች አሁንም የትግራይ ህዝብ ቤዚካሊ የህሉና አደጋ የገጠመበት ሁኔታ እንዳለ የሚታወቅ ሆኖ አቶ ዓለም ብርሃን አክለውም በ2015-16 ዓመተ ምህረት የምርት ዘመን በተፈጥሮ አደጋ ምክንያት የምርት ሁኔታው ዝቅተኛ እንደነበር አውስተው የዘንድሮ ማለትም የ2016-17 ዓመተ ምህረት የምርት ዘመን ጥሩ የሚባል ምርት ቢታይበትም እንኳን ወቅቱን ያልጠበቀ ዝናብ ተባዮች እንዲሁም የተፈጥሮ ሀብት ብክነት ትልቅ እንቅፋት የሆኑት እንዳሉ ማስረድተዋል። ከወቅቱ ያልጠበቀ ዝናብ ያለበት ሁኔታ ይሄንን ደግሞ ቤዚካሊ አሁን ያለውን ተስፋ አደጋ ላይ የሚያደርስበት ሁኔታ ሊፈጠር የሚችልበት ሁኔታ ነው ያለው። ሁለተኛ ከተለያዩ አንበጣ መንጋና የወፍ እና የሌሎች በሽታዎች ወረርሽኝም የሚታይበት ሁኔታ እንዳለ፣ በሶስተኛ ደረጃ ከተፈጥሮ ሀብት በርሰት አኳያ የሚያዙ ችግሮች እንዳሉ፣ በአራተኛ ደረጃ ከሀብት እንስሳ አውትብሬክስ ወይም ደግሞ በሽታዎች ወረርሽኝ በሽታዎች የሚታይበት ሁኔታና በአምስተኛ ደረጃ ደግሞ በቤዚካሊ የምርት አጠቃቀም ድህረ ምርት አጠቃቀም ጋር የሚያዙ ችግሮች እንዳሉ፣ በተለይ ደግሞ እነዚህን በዋናነት የወቅቱ ያልጠበቀ ዝናብ ትናንት በአዲግራት በማይጨውና በሽሬ አካባቢ የታየበት ሁኔታ፣ እነዚህ የተፈጥሮ አደጋዎችን ለመቀነስ እንዲሁም የወቅቱን ያልጠበቀ ዝናብ የምስኖ ተጠቃሚ አካባቢዎችና የበልግ አብቃይ አካባቢዎችን ተጠቃሚ የሚያደርግ በመሆኑ ጥቅም ላይ እንዲውል ቢሮ ከአርሶ አደሩ እንዲሁም ከሚመለከታቸው አካላት ጋር በመቀናጀት በትኩረት እየሰራበት እንዳለ ማብራርተዋል። በዋናነት ደግሞ ያሉ መልካም እድሎችን በስፋት እንድጠቀም ያመራሩና የባለሙያው ሚና ምንድነው የሚል ኮሙኒኬት ያደረግንበት ሁኔታ እንዳለ፣ ሶስት መሰረት አድርገን የተቀናጀ እቅድ ያዘጋጀንበት ለዚህ የሚመራ ግብረ ኃይል ያቋቋምንበት ይህን መሰረት አድርገን የተጀመሩ የምርት የመሰብሰብ ያንበጣ መንጋ ፈተሽና ክትትል የማድረግ እና ሌሎች አደጋዎችን የመቀነስ የማጥናት ስራዎች እየተሰሩ ያሉበት ሁኔታ። በጦርነቱም ይሁን ባለፈው ዓመት የምርት ዘመን የተጎዳው የትግራይ ህዝብ በዘንድሮ የምርት ዘመን ከተደቀኑበት የተፈጥሮ አደጋ ስጋቶች ለመታደግ የፌዴራሉ መንግስትም ይሁን ሌሎች ባለድርሻ አካላት ድጋፍ እንዲያደርጉላቸውም የትግራይ ግብርና ቢሮ ምክትል ኃላፊው ጥሪ አቅርበዋል። እንደ ህዝብ እንደ መንግስትም ይህንን አደጋ እና ተጽዕኖ ለመቀነስ መልካም አጋጣሚዎችን ለመጠቀም የምናደርገው እንቅስቃሴ እንዳለ ሆኖ፣ በዋናነት ፌዴራል መንግስት እነዚህን አደጋዎች ታሳቢ ያደረገ የክትትል
የማቴሪያል ድጋፍ የፋይናንስ ድጋፍና ሌሎች ድጋፎች እንዲያደርግልን የግብርና ሚኒስተር በተለይም ባለፈው አፋር አካባቢ የታየውን በጣይ ጀመረው የዳህሳስ እንቅስቃሴ አጠናክሮ እንዲቀጥል ወቅቱን ያልጠበቀ ዝናብ ምርታቸው እንዳያባክን በማሰብ በተቀናጀ ስራ እየሰሩ መሆናቸው የብዘት ወረዳ አርሶ አደሮች ገለጹ። አርሶ አደሮቹ ቀጣይ የመስኖ ስራ ለማከናወን ቅድመ ዝግጅት ማጠናቀቃቸው የወረዳው አስተዳደር ገልጿል። የሙስጠፋ ጧሃ ዘገባ ነው ማዕዲ ኃይሌ አዘጋጅቷለች። የ2017 የክረምት ትምህርት በጊዜው በመሰብሰብ ከወቅቱ ያልጠበቀ ዝናብና ተባይ ለመከላከል እየተንቀሳቀስን ነው ያለ ነው ያሉት የብዘት ወረዳ አርሶ አደሮች ናቸው። ግዜን መካ በጣሚ ምስሩን ከባቢ ምርታችንን ለመሰብሰብ ለተቀን እየሰራን ነው ያለ ነው ቀን ስራ ላይ ሆነን ለሊት ውሃ እናጠጣለን። የ2017 ምርት ከባለፈው ጊዜ የተሻለ ዝናብና ምርት የታየበት ነው ያሉት የብዘት ወረዳውና አስተዳዳሪ አቶ ገዛህኝ በርሃም አርሶ አደሮቹ ምርታቸውን በጊዜው እንዲሰበስቡ እየሰራን ነው ብለዋል። ዋናው የሆነ ዝናብ ከይመስ ሐራስታይ ቆልፉ ወቅቱን ያልጠበቀ ዝናብ እንዳይመጣ አርሶ አደሩ ምርቱን እንዲሰበስብ የቅስቀሳ ስራ እየሰራን ነው ያለነው። የክረምት ምርት በጊዜው እንዲሰበሰብ በማድረግ መሬቱ ዳግም በመስሎ ለማልማት እየሰራን ነው ብለዋል አርሶ አደሮቹ። መስኖ ንሕና ቅድሚና አናን ዘር ናይ ማይ ሕጽረት ያጋጥመናው አስቀድመን ነው ዘራችን የምናከናውነው። የውሃ እጥረት ግን ያጋጥመናል። የመስኖ ልማት ግን በጣም እንሰራለን። አሁንም በርበሬ ተክለናል። በቀበሌው መልማት ከሚገባው ማሳ ከ80 በመቶ በላይ በመስኖ እየለማ ነው ያለው ያሉት ደግሞ የአዲ ቅነ ቀበሌ የመስኖ ባለሙያ አቶ ኪዳነ ወልደ ገብርኤል ናቸው። መስኖ 39.05 ሄክታር ይለማል ታያዲ በዚሁ ቀበሌ 39.5 ሄክታር ነው እየለማ ያለው። በጠቃላይ በዚሁ ቀበሌ የመስኖ ልማት ችግር ፈጽሞ የለበትም። አሁን ባለው ወቅታዊ ሁኔታ ጠባቂ ሆነህ መኖር ከባድ ነው ያሉት የብዘት ወረዳ አርሶ አደሮች ከዚህ ለመውጣትም የተለያዩ ስራዎች እየሰሩ መሆናቸው በመግለጽ ያለውን የውሃ ግድብ ሙሉ ጥገና ተደርጎለት በሙሉ አቅማቸው እንዲሰሩም ጠይቀዋል። ካልተጸብ 50 ሰርሃ ባዓልካ ዓምሃን ፍጣር ጠባቂ ሆኖ ከመኖር ከተረጅነት ለመላቀቅ ራስን ሰርተህ መቀየር ይሻላል በሚል በዚህ ቀበሌ ያለው አርሶ አደር ያለችውን ግብአት ተጠቅሞ እየሰራ ነው ያለው። የብዘት ወረዳ አስተዳዳሪ አቶ ገዛህኝ በርሃም ምርታቸውን ከመሰብሰብ ጎን ለጎን ማህበረሰቡ የተገኘውን ምርት ቆጥበው እንዲጠቀሙት እየተሰራ ነው ብለዋል። ህሎታት ምጥርናፍ ዛአቶ ኦቶት ብስርዓቱ ከመሐደር ካውድሖር ባህልውን ክንናገፍ የሰበሰቡትን ምርት በስነ ስርዓት እንዲጠቀሙበትና ካለው ጎጂ ባህር ራሳቸው እንዲቆጠቡ ለመደገስ ከፈለጉም በአቅም ባገናዘበ መልኩ እንዲሆን የቅስቀሳ ስራ እየሰራ ነው ያለ ነው። በመቀለ ዩኒቨርሲቲና በማረት ከአውሮፓ ህብረት ባገኘው ድጋፍ በላዕላይ ማይጨው ወረዳ የሚገኙ 210 አርሶ አደሮች አዲስ የጤፍ ምርጥ ዘር ተጠቃሚ እንዲሆኑ ተደረገም። አርሶ አደሮቹ ባገኙት ውጤታማ ምርት ተመክሮ ለማስፋትና በሁሉም እንዲዳረስ ለዓለም እንዲተዋወቅ የምርምር ተቋማት መስራት ይገባቸዋል ሲሉም ጥሪ አቅርበዋል። አሰፋ ካሳ ተከታትሎታል። መቀለ ዩኒቨርሲቲና ማረት በአውሮፓ ህብረት ድጋፍ የተገኘው አዲስ የጤፍ ምርጥ ዘር በላዕላይ ማይጨው ወረዳ ለሚገኙ 210 አርሶ አደሮችን ተጠቃሚ እንዲሆኑ ተደርጓል። አርሶ አደሮቹ በተሰጣቸው ምርጥ ዘር የተሻለ ምርት እንደሚያገኙ በማመን ቀጣይ ከአጋር አካላትና ሌሎች አስፈላጊ ድጋፍና ክትትል እንዲደረግላቸው ጠይቀዋል። አፍተተት ለህና ሆይን እዩ በምርት ደረጃ ጥሩ ሆኗል። ለወደፊት ሊሆን ይገባል የሚለው ይህ አከባቢ በቋሚ ፕሮጀክት ተደግፎ የጤና ክላስተር ሆኖ የአርሶ አደሮች ጥቅም ለማስጠበቅና ወደ መላ ትግራይ ሊሰራጭ ይገባል። ሐዚ ኸም ትሪ ወዘለኹም አብዛ ሐለፈ ዝጎልጎል ዝክረ እንተሎ እየተመለከታችሁት ያላችሁት ሰብል በጥሩ ሁኔታ ላይ ይገኛል። ባለፈው ጊዜ የተለያየ አዝርት ይዘራ ነበር። አርሶ አደሮቹ በቂ ጥቅም ሲሰጥ አልነበረም። የተሰጠን ምርጥ ዘር ጥሩ ስለሆነ ግን ቀጣይ ክትትልና ድጋፍ ሊደረግልን ይገባል። የእርሻ ባለሙያ አቶ ክብሮም ተክላይ በቦክላቸው የምርጥ ዘሩ ውጤታማነት ለማየት በተለያየ አስተራረስ ስልቶች በመጠቀምና ከባህላዊ አስተራረስ ዘዴ ወጥተው ወደ ትራክተር እንዲገቡ ሲሉም ገልጸዋል። ንዘምይትን 5 ተጠቀምት ናይ ትራክተር ማህረስ ግልጋል ተረኸበም ማለት ይህ ምርጥ ዘር አዋጭነት ለማየት ለ105 አርሶ አደሮች በበሬ እንዲያርሱ አድርገናል። ለ105 አርሶ አደሮች ደግሞ በትራክተር እንዲዘሩ አድርገናል። አዋጭነቱ በትራክተር እንደሆነ ተመልክተናል። በማረት የእርሻና የተፈጥሮ ሀብት ዋና ዳይሬክተር አቶ ደስታ ገብረ ሚካኤል በበኩላቸው አርሶ አደሮችና የምርጥ ዘር ተመራማሪዎች አዲሱና የምርምሩ ውጤት በዓለም ደረጃ እውቅና እንዲያገኙ እየተሰራ መሆኑን ገልጸዋል። ካፍቲ ጣፍ
ركب وتيت بدف يمكن وتيت كتلاقي جب أتوش قرب ما كنا مبر لما بر سوي ميت كمادر كان أقرب نوالم يهيت إف بروجكت يمجو واستناتشن راساتشن لما كان نال مرة قعدت بمياستلوني تام يسران كنيالن بلا علي ما تشاور داي كنت أبازر في حالافي أتوف ساعات يوم مكونن ببوكلاشو مغلين فرسينا مارت يارس وادروتشن شجر لما افتت يادر غنترات بما مسكن كتتلون تتنا كروندي كتلسلو ملك تاچون استل الفوال بمقالين فرستن بمحاوراوي ردي التجرين بمقالي يونيفرسيتي تمرا ماري بمارت برشانا بتفطوا حفت بيرو ارسو ادروش غار بغارا يسرى يمتا بروجكت نو يي بروجكت بسوس قبليوچ 210 ارسو ادروچن تتقامي ادرغوال ባለፉት አመታት የቴክኒክ ሙያ ትምህርት ተቋማት በጦርነቱ ምክንያት በመውደማቸው ወጣቶቹ ተስፋ ቆርጠው ለስደት እየተዳረጉ መሆኑ ተገለጸ። የትምህርት ተቋማቱ የፌደራል መንግስትና የባለድርሻ አካላት ዳግም በማነጽና የትምህርት ቁሳቁስ በማሟላት ኮሌጆቹ ወደ ቀድሞ እንቅስቃሴያቸው እንዲመለሱ በቅድሚያ መሰራት ይገባልም ተብሏል። ማዛ መኮንን በጦርነቱ ምክንያት ውድ መደርሶባቸው ከአገልግሎት ውጭ ሆነው ስካውን ምንም አይነት መልሶ ግንባታ አካል ተከናወነባቸው ተቋማት መካከል የትግራይ ቴክኒክና ሙያ ተጠቃሽ ነው። ከፍተኛ ውድመት ካስተናገዱ ኮሌጆች የተንቤን አክሱምና ሸራሮ ቴክኒክና ሙያ ተቋማት በድርሰባቸው ውድመት አገልግሎት እየሰጡ አለመሆናቸው የገለጹት የተቋማቱ ኃላፊዎች ይህ ብቻም ሳይሆን በመማሪያ ክፍሎቹ ተፈናቃዮች ተጠልለውበት እንደሚገኙም አክለዋል። የነበሩ ማቴሪያሎቹ የተቃጠሉም ተቃጥለዋል። የነበሩትም ያው በተለያዩ ምክንያቶች ያው ተዘርፈው የነበሩ ከትንሽ እስከ ትልቅ ማቴሪያሎች በሙሉ ያው ተጭኖ ሄደዋል ማለት ነው። የኛ ተቋም በገጠመን ጦርነት ምክንያት ብዙ ኪሳራ ደርሶብናል። ብዙ ኪሳራ ከመድረስ አቋያት ዳግም ደግሞ የአይዲፒ ሰፈር ነው ያለ ያለውን የ12ኛ 10ኛ ክፍል ሁሉ በያጠረቀቀና ስራ አጥ የሆኑ ወጣቶችና የህብረተሰብ ክፍሎች ኮሌጅ ውስጥ ሙያ በሙያ ሰልጥነው ስራ ላይ መታሳሰር የነበረባቸው ምንም መስራት አልተቻለም። አሁን ባለፉት አመታት የቴክኒክና ሙያ ትምህርት ተቋማት በሚሰጧቸው ስልጠናዎች ወጣቶች በስራ ፈጠራ ከራሳቸው አልፈው አግራቸውን የሚጠቅሙበት ሁኔታ መፈጠሩ አስተውሰው አሁን ላይ ግን በትግራይ እነዚያን አገልግሎት የሚሰጡ ተቋማት በመውደማቸው ወጣቶቹ ተስፋ ቆርጠው ለስደት እየተዳረጉ መሆኑን ተናግሯል። ሰው ሙያ ካልያዘ መስራት አይችልም። መስራት ካልቻለ ደግሞ መኖር አይችልም። መኖር ካልቻለ ደግሞ የግድ ሌላ ማራጭ ነው የሚጠቀመው። ወደ ስደት መሄድ አለ፣ ወደ ያልተፈለገ ሱስ መግባት አለ። እና አሁን ኮሌጁ ቀደም ዳልኩ የነዚህ ከቀያቸው ተወጥቶ የመጡ በችግር ምክንያት በጦርነት ምክንያት ጦርነት ያመጣው ሰበብ ነው። በተቻለ ቢሞለስና እኛም ተቋሙ ዳግም ተገንብቶ ስራውን እንዲጀምር ማህበረሰቡ እንዲያገለግል ወጣቱ እንዲያገለግል የችግር ፈቺ እንዲሆን እንፈልጋለን። የተቋማቱ ኃላፊዎች አክለውም ችግሮቹ ይፈታሉ ተብሎ ቃል ተገብቶ እንደነበረ በማስተዋወስ እስካሁን ግን የታየ ተግባራዊ እርምጃ እንደሌለ በመግለጽ የሚመለከታቸው የክልልና የፌደራል መንግስት የወደሙ የትምህርት ተቋማት ዳግም በማነጽና የትምህርት ቁሳቁስ በማሟላት ኮሌጆቹ ወደ ቀድሞ እንቅስቃሴያቸው እንዲመለሱ መስራት ይገባልም ብለዋል። በተለይ በክልሉም በሀገሩም ተፈላጊ የሆኑ ሙያዎች ይሰጣል ለወጣቶችና ለህብረተሰቡ ትልቅ አስተዋጽኦ ሲያደርግ የነበረ ኮሌጅ ነው። ያው ክልሉ ከአቅሙ በላይ ስለሆነ ኮሌጁ ወደ ነበረበት ለመመለስ ለፌደራል ተቋማትም በጊዜው አሳውቀዋል። ግን የነበረው ተስፋም እስካሁን ድረስ ግንባታውም አልተጀመረም። ስለዚህ ያው አሁንም ከተቻለ ኮሌጁ ወደ ነበረበት ለመመለስ ያው መንግስታዊ የሆነ ተቋማትና ኤንጂኦስ እነዚህ ትብብር አድርገው ኮሌጁ ወደ ነበረበት ከተመለሰ ኮሌጁ የሚሰጠው ሙያ ብዙ ሙያ ነው የሚሰጠው። ስለዚህ አሁን ያለው ችግር እንዲቀረፍ መንግስትና የአካባቢው አስተዳደር
የተፈናቀዩት ጉዳይ ከዛ ቦታውን ወደ መኖሪያ አቀያቸውና እንደነሱ የሚኖርበት ቦታ ማቻችቶ ከኮሎጁ አንድ መፍትሄ እንድሰጠና ስራችን በተፈጠነ ሁኔታ እንድንሰራ። ውድ ተመልካቾቻችን ከትግራይ ቴሌቪዥን የአማርኛ ዜናዎቻችን እየቀጠሉ ይገኛሉ። በትግራይ ከጆኖሳይዳዊ ጦርነት በፊት አስቀድሞ ለተሰጡ ብድሮች ፖለቲካዊ መፍትሄ እንዲሰጥ የሚጠይቅ የፊርማ ማሰባሰቢያ በነጋዴ ማህበረሰብ እየተካሄደ ነው። በነጋዴው ማህበረሰብ ከፕሪቶሪያው ስምምነት በኋላ እየቀጠለ ያለው ማህበራዊ ኢኮኖሚ ችግርና ኪሳራ በፌደራል ፋይናንስ ተቋማት ብድርና ወለድ ክፍሉ መባሉ አግባብነት የሌለው ወቅቱን ያላገናዘበና መሆኑ የማዕከለ ከተማ ነጋዴ ማህበረሰብ ገልጸዋል። ታደሰ ልጃለም። በትግራይ ከተካሄደው ጦርነት በፊት ለንግድ ማህበረሰቡ ተሰጥተው መመለስ ያልቻሉ ብድሮችና ወለድን በተመለከተ የፌደራል መንግስት ፖለቲካዊ መፍትሄ እንዲሰጥ የሚጠይቅ የፊርማ ማሰባሰብ በክልሉ ባሉ 52 ከተሞች እየተካሄደ ነው። ከፕሪቶሪያው ስምምነት በኋላ በነጋዴው ማህበረሰብ እየቀጠለ ያለው ማህበራዊ ኢኮኖሚ ችግርና ኪሳራ በፌደራል ፋይናንስ ተቋማት ብድርና ወለድ ክፍሉ መባሉ አግባብነት የሌለው ወቅቱን ያላገናዘበና መሬት ላይ የሌለ ሀቅ ነው ሲሉ የመቀለ ንግድ ዘርፍ ማህበራት ምክትል ፕሬዝዳንት አቶ ሰናይ ገብረ ሚካኤል ተናግረዋል። ዘሐለፉ አመታት በብሔራዊ መንግስት ተዋሃበ ናይ ሓደ አመት ናይ ዕዳ ባለፉት አመታት ከብሔራዊ ባንክ ለአንድ አመት የብድር መክፈያ ወቅት የተሰጠን ጊዜ ገደብ ሊጠናቀቅ ከአንድ ወር ያልበለጠ ጊዜ ነው የቀረው። ይህንን ጉዳይ በተመለከተም የተለያዩ ባንኮች ብድር እንድንከፍል እያስገደዱን እንደሆነና ያሉን ቋሚ ንብረቶቻችንም በሐራጅ እንዲሸጡ እያደረጉን ነው። በትግራይ በጆኖሳይዳዊ ጦርነት ምክንያት አስቀድሞ በክልሉ የፋይናንስ ተቋማት ተሰጥቶ የነበረው ብድር 31 ቢሊዮን ብር እንደነበር የትግራይ የንግድ ዘርፍ ማህበራት ምክር ቤት አመላክቷል። ይህ ብድርና ወለድ ጨምሮ በአሁኑ ወቅት 70 ቢሊዮን ብር ገደማ መድረሱ የትግራይ ንግድ ዘርፍ ማህበራት ምክር ቤት አመላክቷል። በጆኖሳይዳዊ ጦርነት ምክንያት ነጋዴው ማህበረሰብ ለከባድ ውድመትና ኪሳራ ተዳርጓል። ስለዚህም የብድርና የወለድ ፖለቲካዊ መፍትሄ እንዲሰጥ ሲሉም የትግራይ የንግድ ዘርፍ ማህበራት ምክር ቤት ምክትል ፕሬዚዳንት አቶ ጸጋይ ሀዲሽ ጠይቀዋል። እዚህ ከዓ ፖለቲካዊ መፍትሄ ነይሩ ማለት ነው። ውድመቱ የደረሰው በነጋዴው ላይ ብቻ አይደለም፣ በጤና በእርሻና በማህበረሰቡም ጭምር ላይ ነው። ይህንን ውድመት ስንመለከተው ደግሞ ሙሉ በሙሉ ዳግመ ግንባታ ያስፈልገዋል። አሁን የሚያስፈልገው በፕሪቶሪያው ስምምነት መሰረት ፖለቲካው መፍትሄ ነው። ይህንን ፖለቲካው መፍትሄ ሳይሰጠው ብድርና ድጎማ ከፌዴራል መንግስት ሊገኝ አይችልም። በዚህም ምክንያት የንግዱ ማህበረሰብ ለከፍተኛ ማህበራዊ ኢኮኖሚያዊ ችግርና ኪሳራ ተጋልጦ ይገኛል። የመቀለ ዩኒቨርሲቲ ረዳት ፕሮፌሰር አርአያ ንጉስ በበኩላቸው በነጋዴው ማህበረሰብ የደረሰው ውድመትና ኪሳራ የፕሪቶሪያው ሰላም ስምምነት አካል ሊሆን ይገባልም ብለዋል። አካል ድርድር ፕሪቶሪያ ሆነሎ ነጋዴው ማህበረሰብ ከዚህ ችግር ሊወጣ ከሆነ ከኢትዮጵያ የፋይናንስ ህግ ሊወጣ አይችልም። ይህም የሆነው ግን የፕሪቶሪያው የሰላም ስምምነት አካል ሲሆን ነው። የነጋዴው ማህበረሰብ መነቃቃት እንዲፈጠር ከተፈለገ የፕሪቶሪያው ስምምነት ማክበር ያስፈልጋል። በትግራይ ከተሞች በሚገኙ የንግድና ዘርፍ ማህበራት ምክር ቤቶች አማካኝነት እየተካሄደ ያለው የፊርማ ማሰባሰብ የፌዴራል መንግስት ወለዱ እንዲሰርዝና ለተሰጡት ብድሮች ጦርነቱም ባስከተለው ጉዳት መጠን ተመጣጣኝ መፍትሄ እንዲሰጥ የሚጠይቅ ነው። በብድር ረገድ ያለው ችግር ካልተፈታ የንግድ ማህበረሰብ ከባንኮች ጋር ያለው ግንኙነት ሙሉ በሙሉ እንዲቋረጥ እስከ መወሰን የደረሰ እርምጃ መውሰድ እንዳለበትም ተሳታፊዎቹ ጠይቀዋል። ለችግሩ እልባት ካልተበጀለት ጉዳዩ እስከ ዓለም አቀፍ ፍርድ ቤት ድረስ ተወስዶ እንዲታይ ሰላማዊ ትግል መደረግ እንዳለበትም የስብሰባ ተሳታፊዎች ማሳሰባቸውንም አክለዋል። ሀዚ መፍትሒ ካብ ላዕሊ ካብ ፌደራል ጀሚሩ ክሳብ ትግራይ ዘሎ እኛ አሁን የምንጠብቀውና የምንፈልገው ከፌዴራል መንግስት መፍትሄ እንዲሰጠን ነው። በብድር ረገድ ያለው ችግር ካልተፈታ የንግዱ ማህበረሰብ ከባንኮች ጋር ያለውን ግንኙነት ሙሉ በሙሉ ማቋረጥ እስከ መወሰን ልንወስድ ወደምንችልበት ደረጃ ደርሰን ያለ ነው። ኩናት ነይሩ ምንም አብዘይ ተቃልስ አብዘይ ሰራሕ ካሉ በጆኖሳይዳዊ ጦርነት ምክንያት ምንም ስራ ሳንሰራበት ገንዘባችን ባንክ ላይ ማንቀሳቀስ ባልቻልንበት ሁኔታ ብድር ይሁን ወለድ ክፈሉ መባሉ የፌዴራል መንግስት አግባብነት የሌለው ወቅቱን ያላገናዘበና መሬት ላይ የሌለ ነገር ነው። በጦርነቱ ምክንያት ግንባታውን ተቋርጦ የነበረው የትዕምት ፕሮጀክት የሆነው ደጀና ኬሚካል ኢንዱስትሪ ዳግም ለማስጀመርና ለማስቀጠል በተቋሙ በኩል ሲደረግ በነበረው ጠንካራ ጥረት መሰረት ለግንባታው ኮንትራት የያዘ ሲኢሲ የተባለ የቻይና ኩባንያም
በቅርብ ጊዜ የንብረት ዝርዝር ቆጠራና ርክክብ የሚያደርግ አንድ ቡድን ወደ ማዕለ በመላክ ስራ እንደሚጀምር ማረጋገጫ መስጠቱ የደጀና ኬሚካል ኢንዱስትሪ ዋና ስራ አስኪያጅ ኢንጂነር አሰፋ ዮሐንስ ገልጸዋል። የደጀና ኬሚካል ኢንዱስትሪ ፕሮጀክት ግንባታ ተጠናቆ ወደ ስራ እንዲገባ ማድረግ የተቋማት መልሶ ግንባታና የትግራይ ኢኮኖሚ ዳግም እንዲያንሰራራ በማረጋገጥ ረገድ የራሱን አስተዋጽኦ ይኖረዋል ተብሎ ይጠበቃል ሲል ትምት በራሱ ማህበራዊ ድረገጽ ባወጣው መረጃ ገልጿል። በመጨረሻም የውጭ ዜና። ሩሲያ ዩክሬን ላይ የፈጸመችው ወረራ ተከትሎ እግድ የተደረገባቸውና በስሟ ሲንቀሳቀስ የቆየው የሩሲያ ሀብት ለዩክሬን መፈቀዱ የእንግሊዝ መንግስት አስታወቀ። የኔቶ አባላት ለዩክሬን ከፈቀዱት 50 ቢሊዮን ዶላር 3 ቢሊዮን ዶላሩ እንግሊዝ የወሰነችው መሆኑን ያመለከተው ዘ ኢንዲፔንደንት ጋዜጣ ዩክሬን ራሷን ለመከላከል የምትጠቀምባቸው ከባድ የጦር መሳሪያዎችና ተዋጊ ጆቶች ማቅረብ እንዲያስችላት መሆኑንም ጠቅሷል። እንግሊዝ በየአመቱ ለዩክሬን 3 ቢሊዮን ዶላር መመደቧ ዩክሬናውያን ከሩሲያ ወረራ ለመከላከል እንደሚጠበቁበት የጠቀሱት ቻንስለር ሬቸል ሪቪስ ውሳኔው ለእንግሊዝ የራስን መከላከል ነው ሲሉ ገልጸውታል። የአሜሪካ መንግስት ለዩክሬናውያን ነጻነት መቆሙ ያሳወቁት አውስቲን ለሳተላይት መገናኛ ጨምሮ የአሜሪካ ስሪት የሆነው ከባድ ሚሳኤሎችና የጦር መሳሪያዎች ለዩክሬናውያን ህዝብ መከታ እንዲሆን የአሜሪካ መከላከያ ሚኒስቴር መወሰኑ የአሜሪካ ውጭ ጉዳይ ሚኒስቴር አመላክቷል። ውድ ተመልካቾቻችን ከትግራይ ቴሌቪዥን ለሰዓቱ የተዘጋጁ የአማርኛ ዜናዎቻችን እነኚህ ነበሩ። ፍርቱና ገብሩ ዜናዎች በመብራት ቆይታ አደረኩኝ። መልካም ምሽት።